ካለፈው ዓመት ነሐሴ ወር አንስቶ የሕጎች ማሻሻያ ሥራ በሀገራችን ተጀምሯል። ይህ ማሻሻያ ሥራው በጥናት የተለዩ ችግሮችን መነሻ በማድረግ እየተካሄደ ያለ እንደሆነ ከፌዴራል ጠቅላይ አቃቤ ሕግ ሰምተናል። በመስሪያ ቤቱ የሕግ ጉዳዮች ምክትል አቃቤ ሕግ የሆኑት ዶክተር ጌዲዮን ጢሞቴዎስ ለሸገር እንደተናገሩት በሕገ መንግሥቱ የሰፈሩ ድንጋጌዎችና ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶችም በማሻሻያው እንደ መመዘኛ አገልግለዋል። ቀደም ሲል የነበሩት ሕጎች አንዳንዶቹ የይዘት ሌሎቹ ደግሞ አንቀጾቻቸው የተተረጎሙበት መንገድ ችግር እንደነበረበት ነግረውናል። አንዳንዶቹ አዋጆቹ በይዘታቸው ባሏቸው አንቀጾች፣ ድንጋጌዎች ላይ የታዩ ክፍተቶች አሉ። አንዳንዱ ደግሞ የህጉ ይዘት ራሱ ችግር ኖሮበት ሳይሆን ያንን የህግ አንቀጽ የተተገበረበት የተተረጎመበት መንገድ ችግር ሆኖ ይታያል እና ለዛ ደግሞ አንዳንዴ የህጎቹ በጣም ሰፋ ያሉ ወይም ግልጽነት የጎደላቸው አሻሚ የሆኑ ቃላት መጠቀም ሊሆን ይችላል። ለምሳሌ ችግር የሚሆነው እነዛን በማስተካከል እና በአጠቃላይ የህገ መንግስቱንና የዓለም አቀፍ መመዘኛዎችን እና መስፈርቶችን በሚያሟላ ከዛ ጋር በተጣጣመ መንገድ የረቀቁ ህጎች እንዲኖረን ነው ለማድረግ የተሞከረው። የማሻሻል ስራው በተለያየ ደረጃ ላይ ይገኛል ያሉት የህግ ጉዳዮች ምክትል አቃቤ ህጉ ዶክተር ጌዲዮን ጢሞቴዎስ ያለቁና ወደ ማለቁ የተቃረቡ ህጎች የትኞቹ እንደሆኑም ነግረውናል። ከዚህ ቀደም የማህበራትና በጎ አድራጎት ድርጅቶች አዋጅ ይባል የነበረው አዋጅ፣ እሱን የመለወጡ ሂደት ሙሉ ለሙሉ ተጠናቋል። አሁን የሲቪል ማህበረሰብ አዋጅ በሚል አዲስ አዋጅ ተተክቷል ማለት ነው። ምርጫን በተመለከተ ያሉ ህጎችን በማሻሻል ሂደት የምርጫ ቦርድን እንደ አዲስ የሚያቋቁም አዋጅ፣ እሱም ወደ ሂደቱ ማለቂያ ላይ ደርሷል። በህዝብ ተወካዮች ምክር ቤት ዘንድ ይገኛል። ምናልባት የሚመጣው ሳምንት ውስጥ ይጸድቃል ተብሎ ይጠበቃል። ሌላ በመሻሻል ሂደት ላይ ያለ የጸረ ሽብር አዋጅ ነው። የጸረ ሽብር አዋጁ አዲስ ረቂቅ ተዘጋጅቷል። ረቂቁ በቅርቡ ምናልባት በዚህ ሳምንት ማለቂያ ወደ ሚኒስትሮች ምክር ቤት ይላካል ከኛ ተቋም። ከዛ በኋላ ከሚኒስትሮች ምክር ቤት ወደ ህዝብ ተወካዮች ምክር ቤት ሄዶ እዛ የመጨረሻው የሂደቱ አካል ይሆናል ማለት ነው። ከዚህ በተጨማሪ የማረሚያ ቤቶች አዋጅ አለ። እሱም እንደ ጸረ ሽብር አዋጁ ያለቀለት ረቂቅ አለ። ወደ ካውንስል ኦፍ ሚኒስተርስ ወይም ወደ ሚኒስትሮች ምክር ቤት በቅርቡ በጥቂት ቀናት ውስጥ ይላካል ብለን ነው የምንጠብቀው። ምርጫ ነክ የሆኑና ከፖለቲካ ፓርቲዎች ጋር ግንኙነት ያላቸው ህጎች ደግሞ የማሻሻል ስራቸው ገና በሂደት ላይ ያለ እንደሆነ ሰምተናል። የሚዲያ ህጎች ማሻሻያም እንዲሁ በተመሳሳይ ደረጃ ላይ እንደሚገኝ ዶክተር ጌዲዮን ተናግረዋል። ገና በሂደት ላይ ያሉ ሌሎች የምርጫ ቦርድ ማቋቋሚያ ውጪ ያሉ ምርጫ ነክና የፖለቲካ ፓርቲዎች ጋር ግንኙነት ያላቸው አዋጆች ሶስት አዋጆች ነበሩ። የስነ ምግባር ደንብ ነበረ፣ የፓርቲዎች ምዝገባ አዋጅ ነበረ እና እንዲሁ የምርጫ ህግ የሚል ነበረ። እነዚህን አንድ ላይ ያደረገ ጠቅለል ያለ የምርጫ ህግ ከምርጫ ቦርድ ጋር እየተዘጋጀ ነው። የመጀመሪያ ረቂቅ አለ፣ ግን ገና ለህዝብ ውይይት ቀርቦ ከሚመለከታቸው አካላት ጋር ደግሞ ውይይት ተደርጎበት ዳብሮ ሲያልቅ ነው ወደሚቀጥለው ደረጃ የሚተላለፈው። ስለዚህ እሱም በሂደት ላይ ነው ያለው። በተመሳሳይ ደረጃ ያለው የሚዲያ ህጎች ማሻሻያ ነው። እሱንም በተመለከተ ጥናቱ አልቋል፣ የማርቀቅ ስራ ተጀምሯል። እንግዲህ ከማርቀቁ ስራ ጎን ለጎን የውይይት መድረኩ ህጎች ይዘጋጃሉ። እዛ ላይ ነው ያለው ማለት ነው። የወንጀል ስነ ስርዓትና የንግድ ህጎች ደግሞ ስፋት ያለው የማሻሻያ ስራ እየተሰራባቸው ያሉ ናቸው ብለዋል። በተለይ በወንጀል ስነ ስርዓት ህጉ ረቂቅ ላይ የመጨረሻ የማዳበሪያ ስራዎች እየተሰሩ እንደሆነ ምክትል አቃቤ ህጉ ተናግረዋል። ስፋት ያላቸው የማሻሻያ ስራ እየተሰራባቸው ያሉ የንግድ ህጉ እንዲሁም የወንጀል ስነ ስርዓት ህጉ በሂደት ላይ ነው ያሉት፣ የተለያየ ደረጃ ላይ ደርሰዋል። ወንጀል ስነ ስርዓት ህጉ ረቂቅ አለ። ረቂቁ የመጨረሻ የማዳበሪያ ስራዎች እየተሰሩ ነው። እሱ ሲጠናቀቅ ወደሚቀጥለው ደረጃ ይተላለፋል ማለት ነው። የሚሻሻሉት ህጎች ተቋም የሚያቋቁሙ ጭምር ናቸው ያሉት ዶክተር ጌዲዮን ተቋማቱ በምን መንገድ ይሰራሉ ለሚለው ጥያቄም መልስ እንደሚሰጡ ተናግረዋል። ህጎቹ ተቋምም ያቋቁማሉ። እነዛ ተቋማት በምን መንገድ ነው የሚሰሩት የሚለውን ይደነግጋሉ። ስለዚህ ለምሳሌ የወንጀል ስነ ስርዓት ህግ ስናወራ ፖሊስ ምንድን ነው የሚሰራው? ዐቃቤ ህግ ምንድን ነው የሚሰራው? እንዴት ነው የሚሰራው? እንዴት ባለ መንገድ ነው ኃላፊነታቸውን መወጣት ያለባቸው የሚለውን እነዚህ ህጎች ናቸው የሚደነግጉት። ስለዚህ እነዚህን ህጎች
ስናሻሽል ተቋማቱን ለማሻሻልም እንደ ፍኖተ ካርታ ሆነው ሊያገለግሉ ይችላሉ ማለት ነው። የሚሻሻሉት ህጎች በአጠቃላይ የሀገራችን የፍትህ ስርዓት ላይም መሰረታዊ ለውጥ ያመጣሉ ተብሎ እንደሚጠበቅ ተነግሯል።